ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የሶስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ የሬዲዮ ትምህርትና ያጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት። የትምህርቱ አቅራቢ አይዳ መሐመድ። እንደምናሉ መምህር። እንደምናላችሁ ተማሪዎች። ተማሪዎች ባለፈው ክፍለ ጊዜ ስለምን እንደተማራችሁ ታስታውሳላችሁ? እስኪ ተራ በተራ እጃችሁን በማውጣት ለክፍል መምህራችሁ ተናገሩ። አባኮ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሱን መለሳችሁ? በጣም ጥሩ። ባለፈው ክፍለ ጊዜ የተማርነው ስለ ደን መጨፍጨፍና የሚያስከትለው ውጤት በሚል የተዘጋጀ ትምህርት ተምረናል ካላችሁ ትክክል ናችሁ። ተማሪዎች በመጀመሪያው መንፈቀ አመት ቃላትን መነጠልና ማጣመር እንደተማራችሁ ታስታውሳላችሁ? እስኪ የሚከተለውን ቃል በመነጠልና በማጣመር በመስራት ለመምህራችሁ ንገሩ። ቃሉ በለጠ የሚል ነው። በመጀመሪያ በመነጠል ቀጥሎ በማጣመር ለይታችሁ መልሳችሁን ለመምህራችሁ ንገሩ። ባኮ መምህር መልሶቻቸውን ይቀበሏቸው። ተማሪዎች መልሱን ለመምህራችሁ ተናገራችሁ? ጎበዞች። በለጠ የሚለው በማጣመር ሲነበብ በለጠ ሲሆን በመነጠል በ ለ ጠ ተብሎ ይነበባል አላችሁ? ተማሪዎች ቃላት እንዴት ይመሰረታሉ? እባክዎ መምህር መልሶቻቸውን ይቀበሏቸው። ተማሪዎች መልሶቻችሁን ተናገራችሁ? በጣም ጥሩ። ቃላት ከሆሄያት ይመሰረታሉ ካላችሁ በትክክል መልሳችኋል። ተማሪዎች ከሆሄያት የተመሰረቱ ቃላት ላይ በስተመጀመሪያ እና በስተመጨረሻ ቅጥያ ሲኖር ቃላትን ማጣመር እንለዋለን። ለምሳሌ ስለ እኔ የሚለው ቃል በስተመጀመሪያ የመጣው ስለ የሚለው በዋናው ቃል ላይ የተቀጠለ ነው። ተማሪዎች እስኪ ሁለተኛውን ምሳሌ እንመልከት። በመኪና በሚለው ቃል በስተመጀመሪያ የመጣው በፊደል በዋና ቃሉ ላይ የተቀጠለ ነው። ተማሪዎች አሁን ደግሞ በዋናው ቃል በስተመጨረሻ የሚቀጠሉ ቅጥያዎችን ነግራችኋለሁ። በጥሞና ተከታተሉ። ምሳሌ ቤቶች በሚለው ቃል ውስጥ ዋና ቃል ቤት ሲሆን ኦች ደግሞ በዋና ቃል በስተመጨረሻ የተቀጠለ ቅጥያ ነው። ሌላ ምሳሌ ልጨምርላችሁ። ተማሪዎች በሚለው ቃል ውስጥ ዋና ቃሉ ተማሪ የሚለው ሲሆን በስተመጨረሻ የተቀጠለው ቅጥያ ዎች የሚለው ቅጥያን ያመለክታል። ተማሪዎች
በዋናው ቃል ላይ የሚከተሉ ቅጥያዎች ሙያን፣ ጾታን፣ ቁጥርንና ባለቤትን ያመለክታሉ። ለምሳሌ ሄደ የሚለው ቃል ላይ በስተመጨረሻ ች በመጨመር ሄደች ይሆናል። ይህም ጾታን ያመለክታል። ሸሚዝ የሚለው ቃል ላይ በስተመጨረሻ ኡ ሲጨመር ሸሚዙ ይሆናል። ተማሪዎች ቀጥሎ ሙያ የሆነ አመላካሽ ቅጥያዎችን እንመለከታለን። ቆረጠው በዋናው ቃል በስተመጨረሻ የገባው ው ሙያ አመላካች ነው። ሰራች በዋና ቃል በስተመጨረሻ የገባው ች ፊደል ሙያ አመላካች ነው። ተማሪዎች ቀጥሎ ባለቤት አመላካች ቅጥያን እንመለከታለን። ባለቤት አመላካሽ ቅጥያ በዋናው ቃል ላይ የሚጨመረው ቅጥያ ባለቤትን ያመለክታል። ለምሳሌ ሀብሌ፣ በዋናው ቃል ሀብል በሚለው በስተመጨረሻ የተጨመረው ኤ የኔ የሚለው ባለቤትነትን ያመለክታል። ወንበሩ፣ በዋናው ቃል ወንበር በሚለው በስተመጨረሻ ኡ የሚለው የእሱ መሆኑን ያመለክታል። በጣም ጥሩ ተማሪዎች ተከታተላችሁ። አሁን ደግሞ የሚቀጥለውን ጥያቄ ተራ በተራ እጃችሁን በማውጣት መልሱ። እባክዎ መምህር መልሶቻቸውን ይቀበሏቸው። አንደኛ፣ ከሚከተሉት ቃላት ዋናውን ቃል ለዩ። ሀ ገበሬዎች፣ ለ ቤቱ፣ ሐመረ ውሃ ወደቀች፣ መ አጸዳው፣ ሰ ደብተሬ። ተማሪዎች መልሱን ለመምህራችሁ ተናገራችሁ? በጣም ጥሩ። ገበሬዎች ገበሬ፣ ቤቱ ቤት፣ ወደቀች ወደቀ፣ አጸዳው አጸዳ፣ ደብተሬ ደብተር ብላችሁ ከመለሳችሁ ትክክል ናችሁ። ቀጥሎ ደግሞ ሙያን፣ ቁጥር፣ ጾታ፣ ባለቤት የሆኑ ቃላትን ለዩ። ባኮ መምህር የተማሪዎቹን መልሶች ይቀበሏቸው። አንደኛ፣ መኪና ሲባል ምንን ይገልጻል? ሁለተኛ፣ ሰዎች ሲባል ምንን ይገልጻል? ሶስተኛ፣ አሰበች ሲባል ምንን ይገልጻል? አራተኛ፣ አከመው ሲባል ምንን ይገልጻል? መልሱን ለመምህራችሁ ተናገራችሁ? በጣም ጥሩ። መኪናዬ የሚል ቃል ባለቤትን ያመለክታል ካላችሁ ትክክል ናችሁ። ሰዎች የሚለው ቃል ቁጥርን ያመለክታል ካላችሁ ትክክል ናችሁ። አሰበች የሚለው ቃል ጾታን ያመለክታል ካላችሁ ትክክል ናችሁ። አከመው የሚለው ቃል ሙያን ያመለክታል ካላችሁ ትክክል ናችሁ። ተማሪዎች የዛሬውን ትምህርት ከማጠናቀቃችን በፊት የዕለቱን ትምህርት ላስታውሳችሁ። ዋና ቃል ከሆሄያት መመስረቱን፣ በዋና ቃል መጀመሪያና መጨረሻ ላይ ቅጥያዎች መቀጠላቸውን፣ በዋናው ቃል የሚቀጠሉ ቅጥያዎች ላይ ቅጥያዎች ቁጥርን፣ ጾታን፣ ባለቤትን፣ ሙያን አመላካች መሆኑን፣
ከቃላት ላይ ዋና ቃል ነጥሎ ማጣመርን ተምራችኋል። ተማሪዎች የዕለቱን ትምህርት ከማጠናቀቃችን በፊት ጥያቄ ልጠይቃችሁ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ዋና ቃልና ቅጥያን በማጣመር ባለ ቅጥያ ቃል መስርቱ። ዋና ቃልና ቅጥያን በማጣመር ባለ ቅጥያ ቃል መስርቱ። ጀግና፣ ኳስ፣ አገኘ፣ አሰፋ። ጀግና፣ ጀግኖች፣ ኳስ፣ ኳሴ፣ አገኘ፣ አገኘች፣ አሰፋ፣ አስፋው። እንደዚህ ብላችሁ ከመለሳችሁ ትክክል ናችሁ። ከእኛ ጋር ከሚለው ቃል መጀመሪያና መጨረሻ የተጨመረባቸውን ቅጥያዎች ተናገሩ። ከእኛ ጋር ከሚለው ቃል መጀመሪያና መጨረሻ የተጨመረባቸውን ቅጥያዎች ተናገሩ። ተማሪዎች ከእኛ ጋር በሚለው ቃል ላይ ከየሚለው መጀመሪያ የሚገኝ ቅጥያ ሲሆን ጋር በስተመጨረሻ የሚገኙ ቅጥያዎች ነው ካላችሁ ትክክል ናችሁ። እጃችን በሚለው ቃል ውስጥ ዋናውን ቃል ከቅጥያ ነጥላችሁ ተናገሩ። እጃችን በሚለው ቃል ውስጥ ዋናውን ቃል ከቅጥያ ነጥላችሁ ተናገሩ። ተማሪዎች ልጆቻችን በሚለው ቃል ውስጥ ዋናውን ቃል ከቅጥያ ነጥላችሁ ተናገሩ። ልጆቻችን በሚለው ቃል ውስጥ ዋናውን ቃል ከቅጥያ ነጥላችሁ ተናገሩ። ተማሪዎች እጃችን በሚለው ቃል ውስጥ እጅ ዋና ቃል ሲሆን አችን ቅጥያ ነው። ልጆቻችን የሚለውን ልጅ ዋና ቃል ሲሆን ኦች አችን ብላችሁ ከመለሳችሁ ትክክል ናችሁ። እባክዎ መምህር ዋናውን ቃል ከቅጥያ መነጠል ከክፍለ ጊዜ ውጭ ተማሪዎችን ያለማምዷቸው። ተማሪዎች በሚቀጥለው ሳምንት የቃላት አውዳዊ ፍቺ በሚል ርዕስ እንማራለን። እስከዚያው ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።